አሰላሙ አለይኩም የጃዱ ቤተሰቦች እንደምን አላችሁ ዛሬ በአዲስ ቪዲዮ ላይ የተባለ መልኩ መተንላችኋለሁ ቻናላችንን ሰብስክራይብ በማድረግ እንዳረሱ ሐሳብ አስተያየታችሁ ደግሞ ኮሜንት ላይ አስቀምጡልን እናመሰግናለን እሺ በዛሬው ቪዲዮ የምናየው ቲቪቲ ወይ ደግሞ ዲፕሎማ እንደመመር የሚያስቡ ሰዎች ማወቅ ያለባቸው አምስት ነጽቦችን እናያለን እኚ ባይዘው ሜን የሆኑ ወሳኝ የሆኑ ነጥቦች ናቸው አምስት ነጽቦችን እናያለን ለመማር ስታስቡ ቲቪቲ ዲፕሎማ ለመማር ስታስቡ ማወቅ ያለባቸው አምስት ነገራቶች ናቸው የመጀመሪያው ብዙዎቻችን የምንሸወደው በቲቪቲ ደረጃ ምን አይነት ኮርሶች ናቸው የሚሰጡት ኮርሶች ናቸው በቲቪቲ ደረጃ የሚሰጡት የሚለውን ቀድመን አናየውም በቃ የሆነ ነገር ሰፈር ላይ በደንብ ስለተወራ ወይ ደግሞ የሆነ ኮርስ በደንብ ሰዎች ስለተማሩት ብቻ ነው የምንገባው እና በደንብ እነሱን ማየት አለብ በመጀመሪያ ደረጃ ኮርሶቹ ቲቪቲ ላይ የሚሰጡ ኮርሶች ኢትዮጵያ ላይ ምን ምንድን ናቸው የሚለውን ነገር ማየት አለብን ማለት ነው ይህም የሚጠቅመን ኮርሶቹን ለመምረጥ ብዙ ሰው የሆነ ሰው ስለተማረው አካንቲንግን ብቻ ይገባና ምንም ያለ ፊልዱ በቃ ምንም ሳይዝ ይወጣል ያ የለበትም ምን ምን ኮርሶች ይሰጣሉ በሚል አይተን የተኛው ነው ከኔ ጋር የሚመጣውን የሚለውን ለመምረጥ እንዲመቸን በመጀመሪያ ደረጃ ዋነኛው ነጽባችን ይሁን የሚገባው ቲቪ ደረጃ ወይ ደግሞ በዲፕሎማ ደረጃ የሚሰጡ ኮርሶች ምን ምን እንደናቸው የሚለውን መለየት በሁለተኛ ደረጃ ደግሞ ምንድነው መማር መፈልገው ማለት በቃ ውስጣችን የሚፈልገው ኮርስ ወይ ደግሞ ከበፊትም ስንማር እስከ 10 ምን እስከ 12 ስንማር የሆነ ፊል በቃ የሆነ ደስ ያለን ኮርስ ምንድን ነው ምንድን መማር መፈልጎ የሚለውን ነገር ማወቅ አለብን ማለት ነው ስንማረውም በፍላጎት እንድንማረው ሊያደርገን ይችላል ማለት ነው ምንድን ነው መፈልጎ የሚለው በሶስተኛ ደረጃ ደግሞ ማወቅ ያለብን ነገር የመረጥኩት ኮርስ ምንድን ነው ኮርሱ እኔ የመረጥኩት ኮርስ ምንድን ነው ምን አይነት ኮርስ ነው የመረጥኩት በቃ ፍላጎቴ ይሄ ነው ምን አይነት ኮርስ ነው የመረጥኩት የሚለውን ማወቅ አለብን ማለት ነው ይህም የሚጠቅመን ስለምንማረው ትምህርት የተሻለ እውቀት የተሻለ ግንዛቤ እንዲኖረን ከመግባታችን በፊት ያደርገናል ምንድንሆነ የመረጥኩት የመረጥኩት ትምህርትስ ምንድነው ምን አይነት ነገሮቻችን ይዛል የሚለውን ለመጀመሪያ ቀድመን ዝግጅት እንድናደርግ ይረዳናል ማለት ነው በአራተኛ ደረጃ ማወቅ ያለብን ስለ ትምህርቱ አንዳንድ ነገሮቻችን ለማወቅ መሞከር ብዙ ጊዜ እንሸወዳለን እኛ አካውንቲንግ በቃ ዘብለን ሄደን እንመዘገባለን ወይ ደግሞ አይቲ ሄደን እንመዘገባለን ከዛ በኋላ በቃ ስለ ትምህርቱ ምንም አይነት እውቀት የለንም ወይ የመጀመሪያ አንድ ሁለት ኮርሶች ምናምን ያመልጡናል ምናም ውዝገብገብ እንላለን ያ መሆን የለበትም መጀመሪያ ስለ ትምህርቱ አንዳንድ ነገራቶችን እንደ ማወቅ ለማወቅ መሞከር አለብን በጎግል በተለያዩ አማካኝነቶች ለማወቅ መሞከር መቻል አለብን ማለት ነው ይህም የሚጠቅመን ስለ ኮርሱ ቅድመ ዝግጅት እንድናረግ በቃ አሁን ለምሳሌ አካውንቲንግ ሲባል ባንክ ላይ ወይ ደግሞ በቃ የሂሳብ ስራ ብቻ ምናም የሚመስለው ሰዋለ ኖ ለመሆን በጣም ብዙ ቦታዎችን ይነካል ሌሎችም ኮርሶች እንደዛው ቅድመ ዝግጅት ማድረግ አለብን አምስተኛውና ሜን የሆነ ወሳኙ የሆነ ነገር ደግሞ በትምህርት ሂደት ውስጥ ቻለንጅ እንዳሉ አምኖ መግባት አለብን እኛ ሀገር ላይ እስከ አስር ወይ እስከ አስራ ሁለት ምናምን ስንማር በቃ ዝም ብለን በቃ ዝም ብለን መውደቅ የሚባል ነገር ምናምን ስላሌለ ምናምን ነገር ዝም ብለን እንማራለን ኖ ቲቪቲ ላይ ምናምን ስንገባ ግን ሲሲ የሚባል ነገር አለ ፈተናዎች አሉ ከገንዘብ ጋር ነው ያለው ነገር ለየት ይላል እና ቻሌንጅ እንዳሉ አምኖ መግባት ብዙ ሰዎች አንድ አመት ምናም ከቆጂ በኋላ ውይ ብለው ጥለው የሚወጡዋሉ ያንን ቻሌንጅ እንዳለው መጀመሪያ አምኖ መዘጋጀት መቻል አለብን እኝን አምስት ነጥቦችን ከተገበራችሁ በእርግጠኝነት አሪፉን ትምህርት መርጣችሁ በአሪፍ ውጤት እንደምትወጡ እርግጠኛ ነኝ በቀጣይ ደግሞ በሌላ እዛ ውስጥ ቲቪቲ ውስጥ ስንማር ምን ማድረግ እንዳለብን ምን ምን ነገራቶችን ሚስ ማድረግ እንዳሌለብን በቀጣይ ቪዲዮ ይዤላችሁ መጣሉ ቻናሌን ሰብስክራይብ ማድረግ እንዳረሱ የተመቻችሁ ቪዲዮን ላይክ ሼር አርጉ ይመቻችሁ